አድርሱ እባላለሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ነኝ። ለመላው ኢትዮጵያውያን ከ2014 ዓ.ም እንኳን ወደ 2015 ዓ.ም በሰላም አደረሳችሁ ማለት ፈልጋለሁ። አዲሱ ዓመት የሰላም፣ የአንድነት፣ የአብሮነት እና የብልጽግና እንዲሆን እመኛለሁ ለመላው ኢትዮጵያውያን። በአዲሱ ዓመት የኢትዮጵያ ብሮድካስቲንግ ኮርፖሬሽን አድማጭ ተመልካቹን ለማርካት በአዲስ ይዘት፣ በአዲስ አቀራረብ ከአዲስ ቢሮ ስራ እንጀምራለን ብለን ዝግጅታችንን ጨርሰናል። በአቀራረባችን፣ በይዘታችን የኢትዮጵያን አንድነት፣ የኢትዮጵያን ሰላም፣ የኢትዮጵያን እድገት የሚያበስሩ ዜናዎች፣ ፕሮግራሞች እንጀምራለን ብለን አስበናል። ለዚህም ጋዜጠኞቻችን፣ ባለሙያዎቻችን ተዘጋጅተዋል። በቅርቡ እንድትጠብቁን በዚሁ አጋጣሚ ላበስራችሁ እፈልጋለሁ። አመሰግናለሁ።